ለዚህም ነው መንግስት ከመጀመሪያው ጀምሮ የሽብር ተልኮን ዝርዝር ቅድና አላማ ያውቅ ስለነበር በዚህ ውስጥ እየተሳተፉ ያሉትን ተው ይያለ ሲመክር የነበረው ለመድረክ አባላት በተለይም ለአንድነት አባላት አንድ መልእክት ማስተላለፍ ፈልጋለሁ። የኢትዮጵያ መንግስት ማየትና መስማት የተሳነው መንግስት አይደለም። ማየትና መስማት የሚችል መንግስት ነው። ሰሞኑን ሽብርና አመጽን በማቀናጀት እየተጠነሰሰ ባለ ሴራ ላይ የሚሳተፍ ሰው በሙሉ ዋጋ ይከፍላል። በዚህ ጉዳይ ላይ ግልጽነትና እርግጠኝነት መኖር ይኖርበታል። ተጠርጣሪዎቹ በህጉ መሰረት በ48 ሰዓታት ውስጥ ፍርድ ቤት እንዲቀርቡ በማድረግም ሰባዊ መብታቸው ተከብሮላቸዋል። በቁጥጥር ስር ውለው ከነበሩት መካከል የተወሰኑት የፈጸሙትን የሽብር ወንጀል በማመን የግንቦት ሰባትን የሽብር ስትራቴጂ በዝርዝር በማጋለጣቸው በህጉ መሰረት ከስር ተለቀዋል። መንግስት እኮ በግልጽ አስቀምጧል፣ ግንቦት ሰባት አሸባሪ ድርጅት ነው ብሎ አስቀምጧል። እዚህ ሀገር በየዕለቱ የሚሰጠው መግለጫ እያየሁ አሸባሪ ነው ተብሎ ከተፈረጀ ድርጅት ጋር እኔ ለምንድን ነው በምንም መልኩ ይሁን ለምንድን ነው ግንኙነት ያደረጉት? ይህም የሚያጸጽተኝ ነው። የተቀሩት ተከሳሾች ጉዳይም በፍርድ ቤት እየታየ ይገኛል። በፍርድ ቤት ማስረጃዎች መቅረብ ሲጀምሩም በአሸባሪ ቡድን መሪዎችና አባላት መካከል ከፍተኛ ትርምስ ተፈጥሯል። እንዴት ይህ ሁሉ ነገር ሊታወቅብን ቻለ? ማንስ አጋለጠን? በሚልም አንዱ ሌላውን መክሰስ ጀምሯል። የሽብር ተልኳቸው በመጋለጡ የተነሳም ወደፊት እንዴት ማድረግ አለብን በሚል አሰራራቸውን እየፈተሹ ናቸው። የመረጃ ምንጮች እንደሚያሳዩት የመድረክ ፓርቲ አባል የሆኑት የፓርቲ መሪዎች አንድነት ላይ መሳለቅ ጀምሯል። አባሎቻቸው በሽብር ተግባር አልተሳተፉም፣ መንግስትም ምንም አይነት ማስረጃ የለውም ሲሉ ቆይተው ይህ ሁሉ ማስረጃ ታዲያ ከየት መጣ እያሉ በመድረክ ስር የሚገኙ የሌላ ፓርቲ መሪዎች አንድነትን ማማት ይዘዋል። የአሸባሪ ቡድኑም ሆነ ተባባሪያቸው ልሳናት ሰሞኑን ሌላ ወሬ የላቸውም። ለሽብር ተግባር አሰማርተዋቸው የነበሩትና አሁን ፍርድ ቤት ጉዳያቸው እየታዩ ያሉት ግለሰቦችን ዝርዝር ይዘው በመውጣት ዝባዝንኬ ማውራት ስራቸው አድርገውታል። በፊት አሸባሪዎች በእኛ ፓርቲ ውስጥ የሉም ሲሉ የነበሩትም ሆነ እነሱን ያሰማሯቸው አሸባሪዎች የሽብር ተልኳቸው መጋለጡ አከርካሪያቸውን ሲሰብረው ጉዳዩን ከሰብአዊ መብት ጋር ማያያዝ ጀምረዋል። እነሱ ይህን ይበሉ እንጂ ተጠርጣሪዎቹ እንኳንና ሰብአዊ መብታቸው ሊጣስ አይደለም ከፖሊስ ጋር በነበራቸው ግንኙነት በራሳቸው ፍላጎት ከአጀንዳ ውጪ ሳይቀር ሁሉንም ነገር ዘግዝከው መናገራቸውን ማን በነገራቸው? ብርሃኑ ሂ ጎዝ ቢዮንድ ሂዝ ኦቶሪቲ። ሁለተኛ ግንባር ቀደም ሆኖ መታወቅ ይፈልጋል። ሶስተኛ ለጭብጨባ ይሸለማል። አራተኛ ጭብጨባ በሰማ ቁጥር ወደ ላይ እያበጠ ነው የሚሄደው። ንግግር ያደርጋሉ፣ ብር ይሰበስባሉ። ኮርኔል ዩኒቨርሲቲ ያስተምራል፣ ብር ያጋብዛል። ከዛ ቢዝነሱን ያካሄድ ይሆናል እንጂ ለኢትዮጵያ ለእኔ ለኢትዮጵያ ሕዝብ እያደረገው እችን የምታህል ነገር የለም። ይሄንን ነው መናገር የምንፈልገው ነገር። ልደቱ እኔ ፖለቲካ ውስጥ ብዙ ስለቆየው እኔ ነኝ የምመራ አንተ ተከተለኝ ነው የሚለው። ብርሃኑ ደግሞ እኔ ፒኤችዲ ስላለኝ እኔ ቀድማለሁ፣ አንተ ገና ባለ አንድ ዲግሪ ስለሆን ከኋላ የተከተለኝ ነው የሚለው ስለው ሲለኝ ጋሽ መስፍን ሲለኝ ጋሽ መስፍን አንተስ ምን ትላለህ? አንተም እንግዲህ ዩአር ቢዮንድ ፔጅ ምን ትላለህ ስለ ሁለቱም እርባና ቢሶች ናቸው። አዎ እኔ ነኝ። ለምንድነው ግንቦት ሰባት ያላችሁት አልኩት። አሁን ነው ህዝቡ ምን ይላል አለ። አይ የግንቦት ስላሴን ትቶታል ነው ያልኩት። በቆጠራም ትቶታል ነው ያልኩት። በዲቴይልም አልተናገርኩም ባለፈው። አሁን የሚለው ግንቦት ስድስት ግንቦት ስምንት ነው። ሰባትን ትቶታል። እናንተስ ግንቦት ሰባት ድረስ ምን ወስዷችሁ ነው ግንቦት ሰባት ያልከው? የቤተ ክርስቲያናን የስላሴ ሆነ እኮ እነሱን አልመስማት መራራ መስማት አልፈልግም። ለእኔ መራራ አንድ የፖለቲካ ፓርቲ የምክር ቤት አጫዋች መስሎ ይታይ ስለ ቁም ነገር ያ ዶክተር ነጋሶ ስለ ስዊን ጋዜጠኛ ይከራከራሉ። ምን አገባቸው?